ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬ እንደገና በቮካቡላሪ ተገናኝተናል። የተወሰኑ ቃላቶችን ከዘረዘርን በኋላ የነሱን ትርጉም ካየን እነሱን ደግሞ በአረፍተ ነገር ውስጥ ያስገባን እንግሊዝኛ በቀላሉ እየተለማመድን እንቀጥላለን። ዛሬ በዚህ ቪዲዮ በመንገድ ዳር የሚናገኛቸውን ተቋማትን ትርጉማቸውን ካየን በኋላ እነሱን ደግሞ በአረፍተ ነገር ውስጥ ያስገባን የቱ ጋር እንደሆኑ ለመጠየቅም ከፈለጋችሁ እንዴት በቀላሉ መጠየቅ እንዳለባችሁ እያየን እንሄዳለን። እንጀምር። ሲቲ ስትሪትስ የከተማ ጎዳናዎች፣ ፋየር ስቴሽን እሳት አደጋ ጣቢያ፣ በርበር ሾው ጸጉር ማስተካከያ የወንዶች፣ የሴቶች ሲሆን በብዛት ቢዩቲ ሳሎን ይባላል። ፎቶሾፕ ፎቶ ቤት፣ ፓርክ መናፈሻ ወይም መኪና ማቆሚያ፣ ዳውንታውን መሃል ከተማ። እነዚህን በብዛት ታገኛላችሁ ከተማ ስትወጡ። ሲቲ ሴንተር ከዳውንታውን ጋር ተመሳሳይ ነው ትርጉማቸው፣ መሃል ከተማ። ስካይ ስክራፐር ትልቅ ፎቅ ካያችሁ ከተማ ውስጥ ስካይ ስክራፐር፣ ሰማይ ጠቀስ ለህንጻ። ሳይድ ወክ የእግረኛ መንገድ ሞር ታገኛላችሁ ማቋረጫው ዘብራው ጋር ስትደርሱ ሳይድ ወክ የሚል ታፔላ ታገኛላችሁ። ስትሪት ላይት የመንገድ መብራት። ስትሪት ቬንደር ሸቀጥ አዝዋሪ። ሜይል ቦክስ የፖስታ ሳጥን። እነዚህ በጣም ይጠቅማሉ። መንገድ ላይ የሆነ ታፔላ አይተን ምን ለማለት ፈልጎ ነው ብላችሁ እንዳትወዛገቡ እኚህን ትርጉማቸውን በደንብ ያዙ። ሌሎችንም እንያቸው። ካርተር ጋሪ ነጂ። ፓብሊክ ቴሌፎን የህዝብ ስልክ። ክሮስዋክ የእግረኛ ማቋረጫ ሞር ታገኛላችሁ አስፋልት አካባቢ። አፓርትመንት ቢልዲንግ የሚል ታፔላ ካያችሁ የመኖሪያ ህንጻ መሆኑን ያሳያል። ዩኒቨርሲቲ ሬዚደንስ የዩኒቨርሲቲ መኖሪያ ቦታ። ነርሲንግ ሆም አገልግሎት ማግኛ ቤት። ፓብሊክ ቴሌፎን የሚል ብዙ ማስታወቂያዎች አሉ እኛ ሀገርም የህዝብ ስልክ የሚገኝበት ቦታ ላይ ይለጠፋሉ። ክሮስዋክ የእግረኛ ማቋረጫ በብዛት ይገኛል እሱ። እስቲ እነሱን ደግሞ በአረፍተ ነገር ውስጥ ያስገባን እንያቸው። ክሮስ ዘ ስትሬት አንዳንድ ትራፊክ መንገድ ላይ ቆሞ ክሮስ ዘ ስትሬት እያለ ከሆነ መንገድን አቋርጥ እያለ ነው። ደግሞ ዌይት ፎር ዘ ላይት ካለ አይ መኪና እየመጣ ሊሆን ይችላል። ስለዚህ የትራፊክ መብራቱን ጠብቅ ያለ ነው፣ አትሻገር። የትራፊክ መብራቱን ጠብቅ ያለ ነው። ዌይት ፎር ዘ ላይት። ፓርክ ዘ ካር መኪናውን ማቆሚያ ቦታ ላይ አቁም። ፓርክ ማለት መኪና ማቆሚያ እንደሆነ አይተናልና መኪናውን ማቆሚያ ቦታ ላይ አቁም። ዌይት ፎር ዘ ላይት የትራፊክ መብራቱን ጠብቅ። ክሮስ ዘ ስትሪት መንገዱን አቋርጥ። ሌላምኛ ድራይቭ ኤ ካር ድራይቭ ማለት መንዳት ነው። ካር ማለት መኪና ነው። ሁለቱን ገጥመን አሁን አረፍተ ነገር ስንሰራ መኪናውን አሽከርክር። ራይድ ባይክል ሳይክል ጋልብ ወይም መጋለብ። ራይድ ማለት መጋለብ ወይም እንደ መንዳት አይነት ነገር ነው። I am going to downtown ካለ አንድ ሰው ወደ መሃል ከተማ እየሄድኩ ነው። ሲቲ ሴንተር እና ዳውንታውን ትርጉማቸው ተመሳሳይ እንደሆነ በመጀመሪያው ገጽ ላይ አይተናልና የሁለቱም ትርጉም ዳውንታውን ማለትና ሲቲ ሴንተር ማለት መሃል ከተማ ማለት ነው። I am going to downtown አንድ ሰው ካለ ወደ መሃል ከተማ እየሄድኩ ነው ያለ ነውና ትርጉማቸውን በደንብ መያዝ አለብን። Where is the photo shop? ፎቶሾፕ ማለት ፎቶ ቤት እንደሆነ አይተናል። where is ማለት የት ነው፣ የት ቦታ። when መች እነሱን በሌላ ቪዲዮ ቆይ እናያለን። የምንጠይቃቸውን where
ሁም የሚላቸው እነዚህን ወርዶችን እናያለን በሌላ ቪዲዮ። ካን ዩ ሾው ሚ በርበር ሃውስ? የፀጉር ማስተካከያ ቤት ልታሳይን ትችላለህ? በርበር ሃውስ የሚለው የፀጉር ማስተካከያ ቤት እንደሆነ አይተናል። ስፔሻሊ የወንዶች እንደሆነ አይተናል። ካን ዩ ሾው ሚ በርበር ሃውስ? የፀጉር ማስተካከያ ቤት ልታሳይን ትችላለህ? ዌርስ ፎቶሾፕ? ፎቶ ቤት የት ነው? ሌላ ምሳሌ እንጨምር። I have to go the post office. I have to go the post office. post office ማለት ፖስታ ቤት እንደሆነ አይተናል። I have to go the post office ካለ አንድ ሰው ወደ ፖስታ ቤት መሄድ አለብኝ። ወደ ፖስታ ቤት መሄድ አለብኝ። You can call to fire station. fire station ማለት የእሳት አደጋ ጣቢያ እንደሆነ አይተናል። You can call to fire station. ወደ እሳት ጣቢያ መደወል ትችላለህ። ወደ እሳት ጣቢያ መደወል ትችላለህ። I have to go the post office. ወደ ፖስታ ቤት መሄድ ትችላለህ። ፖስት ኦፊስ የሚል ማስታወቂያ ካያች ፖስታ ቤት መሆኑን ያሳያል። ፋየር ስቴሽን ደግሞ የእሳት አደጋ ጣቢያ ማለት ነው። በአረፍተ ነገር መልክ እንደዚህ አስገብተን አይተናል። ሌላ እንጨምር አንድ። There are many street lights in Addis. ስትሬት ላይት ማለት ምን ነበረ? ስትሬት ላይት ስታስታውሱ የመንገድ መብራት ማለት ነውና there are many street lights in Addis. አዲስ አበባ ውስጥ ብዙ የመንገድ መብራቶች አሉ። ስትሬት ላይት የመንገድ መብራት እንደሆነ አይተናል። እንደዚሁ በአረፍተ ነገር ውስጥ ያስገባን የምንፈልገው ነገር ማውራት እንችላለንና በጣም አመሰግናለሁ የተከታተላችሁኝ ስለሆነ። ቮካቡላሪ ትምህርት አውቀን አንጨርስም፣ በጣም ብዙ ነው። በጣም ግን ኮመን የሆኑትን ለማወቅ እንሞክራለን በዚህ ቪዲዮ። እኔም በተቻለኝ መጠን እንደዚህ እየተዘጋጀው አቀርብላችኋለሁ። ሳብስክራይብ፣ ሼር፣ ላይክ ማድረጋችሁ እንዳትረሱ።